EthioInfo Media yetelayu mahabarayi politikayna waqtay gudayochin yazagaje wenenante yadersal subscribe comment share wamadrek betsabunu enamsegnale ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ ዛሬ እንግዲህ እጅግ የሚረብሽ ዜና ነው ይዘን የቀረብነው ቢሆንም ግን ለልጅቷ ፍትህ መሰማት ስላለበትና ይሄንንም ያደረገው ሄጣናዊ ተግባር የፈጸመውም ሰውዬ ለፍርድ መቅረብ ስላለበት እና ህዝብም መስማት ስላለበት ነው እንግዲህ ምናቀርበው አንዳንድ ሰው እንትን ሊለው ይችላልና ያው ከወዲሁ እናስጠነቅቃለን በውስጥ ያለው ይዘቱ ትንሽ እንትን ስለሚል ስለሚዘገነነና ለአንዳንድ ሰው አንዳንድ እንዴት ነው ልቡ ሲሆነና የሚረበሽ ሰው ካለ ለዛ እንትን ለማለት ነው ሆነም ቀረ ግን ታሪኩ መሰማት አለበት የልጅቷ ደም ፈሶ መቅረት የለበትም ይሄ ሰው ደግሞ የሚገባውን ፍርድ ማግኘት አለበት እንደዚህ አይነት እኩይ ተግባር የሚፈጽሙ ሰይጣናዊ ከየት እንደሚያመጡትም እንደው አንዳንድ ጊዜ ፊልም ላይ እንኳን ማናየውን አይነት ተግባር ነው ያረጉ የሚታየውና እጅግ የሚያሳዝን ነውና ታሪኩ ራሄል አስመላሽ የምትባል ወጣት ላይ ነው የተፈጸመው ይህ ፎቶ ላይ የምታዩት ምስል ለሷ ግድያ ለተፈጸመባት ለራሄል አሰፋ ፍትህ የጠየቁ ሰዎች ፍርድ ቤት ቅጥር ግቢ ይዘውት የተገኙት ምስል ነው እንደዚህ ፖስተር አሳ እንትን ብለው እኛም ደግሞ ይሄንን ነገር ይሄ ፍትህ ለራሄል የሚለውን እንቀላቀል ማለት ይሄንን ገዳይዋን ይሄንን እኩይ ትግባር የተግባር የፈጸመው ሰው ፍቅረኛዋ ነበር ታሪኩ እንደዚህ ነውና መስከረም 25 ቀን 2011 ዓመተ ምህረት ከሌሊቱ በግምት 10 ሰዓት አካባቢ በተከራየው ቤት ውስጥ ፍቅረኛውን ከገደለ በኋላ ሁለት እጆቿንና ጭንቅላቷን በመቁረጥ ይዞ የተሰወረ ሰው ተጠርጣሪ በቁጥጥር ስር ውሎ ክስ ተመስርቶበታል እንግዲህ ይዞ ተከሳሹ በቅጽል ስሙ አናቶሊ ኪሮስ እንደሚባልና ኡነተኛ ስሙ ከድር ሽፈራው ሐሰን መሆኑ በክሱ የተገለጸ ሲሆን የከሳሽ አቃቤ ህግ ባሰማው ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 14 ልዩ ቦታው ገርጂ ወፍጮ ቤት ተብሎ በሚጠራው አካባቢ አሁንን ለፌደራል ከፍተኛ ፍርድ ቤት ለደታ ምድብ 20ኛ ወንጀል ችሎት ያቀረበው ክስ ያስረዳል አቃቤ ህግ በክሱ እንዳብራራው ተከሳሹ የፍቅር ጓደኛው ከሆነችው ሟች ራሄል አስመላሽ ጋር አብረው ለማደር ወደ ተከራየው ቤት ይሄዳሉ መኖሪያ ቤት ከደረሱ በኋላም ምክንያቱ ለጊዜው ባልታወቀ መነሻ በቤት ውስጥ በነበሩ ሁለት ስለቶች አንገቷን ሙሉ በሙሉ ሁለት ቱን እጆቿን ከተከሸዋ ጀምሮ እንዲሁም ሁሉንም እግሮቿን ከታፋዋ ጀምሮ ሙሉ በሙሉ በመቁረጥ ከሰውነቷ በማለያየት ህይወቷን ዲያልፍ ማድረጉን አቃቤ ህግ ገልጿል እንደነገርናችሁ ታሪኩ የሚዘገነን ታሪክ ነው ግን ትክክለኛው ለሷ ቤተሰቦችም ፍርድ ማግኘት ስላለባቸው መሰማት አለበት እንግዲህ እንደዚህ የሚያረክሰው እነት ጤነኛ አይመስለንም በእኛ እይታ እንደዚህ አይነት ሰይጣናዊ ትግባር የሚያተግባር የሚያረክሰው እንግዲህ ጤናው ያጠራጥራል ተከሷሹ ሟችን ከቆራረጠ በኋላ ሁለት ግሮቿን በኩርቱ ፌስታልና በማዳበሪያ ጠቅልሎ ጥቁር ሻንጣ ውስጥ ይከተና ቀሪ ሰውነቷን በሌላ ኩርቱ ፌስታል በማድረግ እንዲሁም ጭንቅላቷንና ሁለቱን እጆቿን በሌላ በፌስታል ጠቅልሎ በጥቁር ሻንጣ ውስጥ አድርጎ ላዳ ታክሲ በመኮናተር ወደ አቃቂ ክፍለ ከተማ ወረዳ 9 ልዩ ቦታው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ መውሰዱን አቃቤ ሕግ በክሱ አብራርቷል ተከሳሽ በተጠቀሰው ቦታ እንደደረሰ ከታክሲው በመውረድ ሌሎቹን ሻንጣዎች መንገድ አጠገብ ከጣለ በኋላ ሁለቱን እጆቿና ጭንቅላቷ ያለበትን ቦርሳ ይዞ መሰወሩን አቃቤ ሕግ በክሱ አስረድቷል
መንገድ ላይ የተጣለው የሟች አካል በአካባቢው ሰዎች ጥቆማ የተገኘ ቢሆንም ለጊዜው ተጠርጣሪው ገዳይ ይዞ ከተሰወረው የሟች እጅና ጭንቅላት ጋር ለተወሰነ ጊዜ ቢቆይም በቅርቡ በቁጥጥር ስር መዋሉ ታውቋል። በመሆኑም ተጠርጣሪ ገዳይ በወንጀል ህግ አንቀጽ 539(1)(h) ስር የተመለከተው ድንጋጌ በመተላለፍ ድርጊቱን መፈጸሙን ይህም በህክምና የተረጋገጠ መሆኑ ተጠቁሟል። ግለሰቡ ጨካኝነቱን ነውረኛነቱንና አደገኛነቱን በሚያሳይ ሁኔታ በፈጸመው ከባድ የሰው መግደል ወንጀል ክስ እንደመሰረተበትም አቃቤ ህግ ለፍርድ ቤት ያቀረበው ክስ ያስረዳል። ክሱ በችሎት ግንቦት 26 ቀን 2011 ዓ.ም ተመረተ። ለተከሳሹ ከተነበበለት በኋላ ድርጊቱን አለመፈጸሙን ነገር ግን መከሰሱን እንደማይቃወም በመግለጽ የእምነት ክህደት ቃሉን ሰጥቷል። ተከሳሽ ድርጊቱን በመካዱ አቃቤ ህግ እንደ ክሱ ያስረዱልኛል ብሎ የቆጠራቸው ምስክሮች ለማሰማት ቀጠሮ ይዟል። እነት እኔ ለማንበብ ራሱ እጅግ እየከበደኝ ነው ያነበብኩት። ግን እንዳልኳችሁ ይሄ ነገር እንደዚህ አይነት ነገሮች ከወድ ከዚህ በኋላ እንዳይፈጸሙና እንደዚህ አይነት እኩይ ተግባራት ሰይጣናዊ ተግባራት እንዳይሆኑ ግዴታ መደመጥ አለባቸው መነገር አለባቸው። ካለበለዚያ የሷም ታሪክ ተዳፍኖ ይቀራል። አሳዛኝ አሟሟቷ ለቤተሰቧም እረፍት የሚሆነው ይህ ነገር ተሰምቶ ይሄ ሰውዬ ያረገው እኩይ ተግባር ታውቆ የሚገባውን ፍርድ ሲያገኝ የዛኔ ነው። እንግዲህ ሌላም ሰይጣናዊ ተግባር ሊያረጉ ያሰቡን ካሉ ከዛ እንግዲህ ትምርት ወስደው ፈርተው ሊቀሩ ይችላሉ። ብዙ አይነት ነገር አለ። እንዳልኳችሁ ዋናው ቁም ነገሩ እቺ ምስኪን ሴት ፍትህ ታገኝ ነው። እንግዲህ እንደሰማችሁት ክዷል። ነክደ ቃል ሲባል አልፈጸምኩም ብሎ ክዷል። ይሄን ሁሉ ነገር ካረገ በኋላ እና ይመከሰሱን ደሞ አይቃልቃወምም ብሏልና ጤነኝነቱም የሚያሰጋ በጣም አደገኛ ሰው መሆኑ ከዚሁ ሊታወቅ ይችላል። እንግዲህ ፍትህ ለራሄል ይሁን። በጓደኞቿ ቤተሰቦቿ ለሷ ፍትህ እንዲመጣ ያረጉ ያሉ ጥረት አለ። ከዛ ጥረት ጋር አብሮ መከላከል እንደ መከላከል ሆኖ ይቆጠርልን። እንግዲህ እጅግ የሚያሳዝን ዜና ነው። ነፍሷን ይማረው። እነቱን ለመናገር ማለት ስጋችን ፈራሽ ነው፣ ስጋ አፈር ነው የሚሆነው። ነፍሷን ግን አይወስድባትም። ነፍሷ ከእግዚአብሔር ጋር ናትና ነፍሷን በሰማይ ያኑርላት። ነፍሷን ይማረው። እናመሰግናለን ስለአዳመጣችሁን። በሚቀጥለው ዜና እስክንገናኝ